سلام دينا يستلن ود تملكاتو تشاتشن يلتو مرجاوش زين اللاتشو كربنان بكرميا مارس تزينا با ايتوبيا قاله يتبيتا كريستيانا استداداراوي ادغتلا ياتا كورة سلطانا تسدى كاوج ادمي كترناو يميلوت يدبوب كوريا ايتوا يسماني آن دامتوا زاون تحاقراتشون وكلو يكون جناتا وداداري هونو ወደ ተመልካቾቻችን ከእናንተ ጋር አብረን የምቆየው እኔ ጽጌሬ ዳለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችሁን ቆዩ በኢትዮጵያ ቃለ ሕይወት ቤተክርስቲያን አስተዳደራዊ እድገት ላይ ያተኮረ ስልጠና ተሰጠ በኢትዮጵያ ቃለ ሕይወት ቤተክርስቲያን የፍቅር መሪ በሚል ርዕስ 20 ለሚሆኑ የመምሪያ ኃላፊዎችና የክፍል ኃላፊዎች ለሶስት ቀን የቆየ አስተዳደራዊ እድገት ላይ ያተኮረ ስልጠና በኩርፍቱ ማዕከል ተሰጥቷል። የስልጠና ዋና ዓላማ በቤተክርስቲያን ውስጥ ተተኪ መሪዎችን ለማፍራትና ለማዘጋጀት ታልሞ የተዘጋጀ ነው። በመርሃ ግብሩ ላይም አውደ ጥናት ጥያቄና መልስ በወቅታዊ ጉዳዮች ላይ ያተኮረ ውይይት ተደርጓል። ስልጠናውን የሰጡት ከአሜሪካ ሀገር የመጡ ሪክ ሃስትሪ፣ ዳን ቤከር እንዲሁም ሀብታሙ ወልደ ሰንበት ናቸው። በመርሃ ግብሩ መክፈቻ ንግግር ያደረጉት የኢትዮጵያ ቃለ ሕይወት ቤተክርስቲያን ተጠባባቂ ምክትል ዋና ጸሐፊ የሚሽን መምሪያ አስተባባሪ የሆኑት ዶክተር ቀለሜ ቃና ሲሆኑ ስልጠናውን ቀደም ሲል በወላይታ ቀጠና ሲሰጥ መቆየቱን አንስተዋል። የኒሞዚን ካምፓኒ ባለቤት የሆኑት ፓስተር አብርሃም ሀብታሙና ሪክ ሃስትሪ እንደገለጹት ለማገልገል የኢትዮጵያ ቃለ ሕይወት ቤተክርስቲያን ይህን ስልጠና እንደሚጠቀም በማሰብ ይህንን በተግባር ለማዋል ዝግጅት በማድረግና ቀደም ሲል ባለፉት 5 ዓመታት ይህን ስልጠና ሲሰጥ መቆየቱንም ተናግረዋል። በኢትዮጵያ ቃለ ሕይወት ቤተክርስቲያን የማዕከላዊ ኃላፊ የኩሪፍቱ ማዕከል ስራ አስኪያጅ ዛሬ ላለችው ቤተክርስቲያን ወደፊት የተጣለባትን አደራ ማስተላለፍ አለባት የሚለውን በጥልቀት እንድንመለከት አድርጎናል ብለዋል። ይህ ስልጠና በቀጣይም በቦርድ ደረጃ እንደሚሰጥ የስልጠናው አዘጋጆች ቃል ገብተዋል። እንደምናችሁ የዲሳይፕል ኔትወርክ ቡድን አባልና አገልጋይ ነኝ። ከቃለ ሕይወት አመራሮች ጋር በዚህ እንገኛለን። የምንሰራውም በደቀ መዝሙርነት ላይ ነው። አሁን When Love Leads በሚል ልዩ ርዕስ ትኩረት ሰጥተን እየሰራን እንገኛለን። When Love Leads ለጌታ ኢየሱስና ለርሱ አመራር ልዩ ትኩረት ይሰጣል። አሁን ራይ ያላቸው ሰዎች በተሰበሰቡበት በዚህ ስፍራ አመራርን እንዴት ለሰዎች እንደምናስተዋውቅ እናስባለን። የኛ ያመራራት ታይ የኢየሱስ ክርስቶስን አካሄድ ማሳየትና ልክ እንደርሱ ማድረግን መጠቆም ነው። ኢየሱስ እንደመሪ ሶስት ነገሮችን አድርጓል። ይህ የጌታ አመራር ስልት በመላው ዓለም ዙሪያ ቢታይ በጥቂት መሪዎች ዘንድ ብቻ ይገኛል። በመጀመሪያ እርሱ አብን እንጂ ራሱን ወይም የአብን ሥራ እንጂ የራሱን አንጸባረቀም ነበር። ሁለተኛ ሰምተው የነበሩት እጅግ ብዙዎች ቢሆኑም የተከተለው ታላቅ ጉባኤ ቢሆንም በእውነት የተከተሉት ግን እጅግ ጥቂቶች ነበሩ። እርሱም እነርሱን በማሳደግና በማብቃት ላይ ረጅም ጊዜ ወስዶ ሰርቷል። በዚህ እጅግ ይመሰገናል። ሶስተኛው ነጥብ መሰጠቱ ነበር። እርሱ ከፍተኛ መሰጠት ነበረው። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ስለ ራሱ ኑሮ ሲናገርም በእኔ የሚያምን እኔ የማደርገውን ሁሉ ያደርጋል ከዚያም የበለጠ ያደርጋል ብሏል። እንግዲህ ዛሬም ታላላቅ መሪዎች ጌታ ኢየሱስ እንዳደረገው ያደርጋሉ። ጥያቄው እዚህ ላይ ነው። እውን እርሱ እንዳደረገ እኛ ሴዛሪዎቹ መሪዎች ያደረግነውን ስለዚህ እኛም በሰማይ አባታችን በመመራት መምራት ይኖርብናል። እንደ መሪዎች ጥቃቅን ነገሮችን ሳይቀር የምናደርገው እንዴት እንደሆነ ማወቅ ይጠበቅብናል። አሁን እንግዲህ አንድ ቀን በመንለቀው በዚህ ያመራር ስፍራ ላይ سنቀመጥ በፍቅር እንመላለስ በፍቅርም እንመራ። ጌታ ለየት ያለ ድንቅ አመራር እንደነበረው ሁሉ እኛም እንደዚያ እናደርግ። ፍቅር ሲመራ ተከታይ መሪዎችን ለማሳደግ ኮትኩቶ ፍቅር ቀዳሚ ሆኖ ሌላው ተከታይ ሆኖ መሪዎችን የማብቃት በሚለው ዙሪያ ላይ ከጌታ ከኢየሱስ ክርስቶስ በርካታ ነገሮችን ስንማር ቆይተናል። በዋናነት ጌታ ትኩረት ሲያደርግ የነበረው በእግዚአብሔር ክብር ላይ የትኛውንም ነገር ማንኛውንም ነገር ያድርግ እግዚአብሔር ይከብራል ወይ ቀጥሎ በጥቂቶች ላይ ትኩረት ማድረግ የእግዚአብሔር መንግስት ለብዙዎች እየሰበከ ጌታ ቢቆይም ግን በ12ቱ ላይ ለየት ያለ ጊዜ እዚያ ደግሞ በ3ቱ ላይ እንደገና ለየት ያለ በአንድ ላይ ትኩረት እንዲያደረገ እንደመጣና መጨረሻ ላይ እንደሚተው ስፍራውን አገልግሎቱን
እንደሚለቅ በዛ ላይ ነበር ትኩረት ያደረገው ሌሎችንም ነጥቦች ጨምሮ በእውነት ዛሬ ተማርናቸው ነገሮች ተግባራዊ ብናደርግ ሌሎችን እግዚአብሔር ባገለጠ ላይ ባስቀመጠን ለተለያዩ አላፍነቶች ላይ ባስቀመጠን ጊዜ ሁሉ ይሄንን ተግባራዊ ብናደርግ በቤተ ክርስቲያናችን ባጭር ጊዜ ውስጥ በርካታዎችን ለጌታ ስራ እንደምናበቃ በተለይ ለነገው ቤተ ክርስቲያን በርካታዎችን እንደምናበቃ ተስፋ የሚደረግበት ትምህርት ነው። ይሄንን ተግባራዊ እንድናደርግ ለቤተ ክርስቲያናችን ብዙዎችን ፖቴንሻል ሊደርስ እንድናዘጋጅ እግዚአብሔር ይርዳን። ይሄንን አገልግሎት ቀንም በሙሉ የሰጡ ወንድሞቻችንና ነገ ግማሽ ቀን ድረስ ይከተላልታ በእውነት እነሱና ድርጅታቸውን ከልቤ ላመሰግን ወዳለሁ። አሁን ከጀርባ የምታዩትን ይሄንን ዌንላፍ ሊድ ፍቅር መሪ ሲሆን የሚለውን ትምህርት እግዚአብሔር በር ከፍቶልን ከምንወዳቸው ከምናከብራቸው ትላልቅ የእግዚአብሔር ሰዎች ጋር በዚህ በክሩፍቱ የማሰልጠኛ ማዕከል ተገኝተን የኢትዮጵያ ቃለ ሕይወት ቤተክርስቲያንን ይሄንን አስተምሮ አብረን ስንካፈል ስንማማር ቆይተናል። እኔ አሁን በሻርለት ያንዲት የቃለ ሕይወት ቤተክርስቲያን አጥቢያ ፓስተር ነኝ። ከዛም የሰሜን አሜሪካ ቃለ ሕይወት ቦርድ አባል ነኝ። እግዚአብሔር ስለሰጠን እድል እናመሰግናለን። ይሄንን ነገር ደግሞ ከቃለ ሕይወት ውጪ ምላሉ አብያተ ክርስቲያናት ሁሉ እንደምናካፍል እንደምናስተምር ይሄ ነገር ያደገ እንደሚሄድ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ። በዚህ ስልጠና በጣም ኢምፕረስድ ሆነናል። እውነት ለመናገር just ይሄ አይስ ብሬኪንግ የሆነ ነገር ነው። አዳዲስ ነገሮችን ወደኛ የማምጣቱ ነገር በጣም የወደድነውና ወደፊት ሊከተል የሚገባ ይህ ስልጠና ደግሞ አልፎ መሻገር እንዳለበት ዛሬ ተመልክተናል። ማለት በቤተ ክርስቲያናችን ስትራክቸር በከላይ እስከ ታች ባለው ማለት ነው ከዋና ኤክዚኪዩቲቭ ቦርዱ አንስቶ እስከ ታች ያሉት መሪዎቻችን ድረስ መሪን ማፍራት በሚለው ዙሪያ ላይ በጣም ጥልቅ የሆነ ስልጠና እንደሚያስፈልግ ያየንበት ሁኔታ አለ። እነሱም ዊሊንግነሳቸውን ደስታቸውን ገልጸውልናል። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አምስተኛ ዓመት የክርስቲያናዊ ቤተሰብ ስልጠና ተሰጠ። ባልደረባችን ሮማን ከሊል እንደሚከተለው ታቀርባለች። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ከሁሉም የቤተክርስቲያኒቱ ሲናዶሶች የተውጣጡ የአሰልጣኝ ሰልጣኞች የተሳተፉበት የክርስቲያን ቤተሰብ ስልጠና በጉዲና ቶምሳ ሁለንተናዊ ማዕከል ተሰጥቷል። ስልጠናው በአምስት ዙሮች የሚሰጥ ሲሆን የዘንድሮ ዓመት ስልጠና የወላጅነት ሚና በሚል መሪ ሐሳብ በመስጠት ላይ ይገኛል። ከቤተክርስቲያኒቱ አገልጋዮች በተጨማሪ ግብዣ የተደረገላቸው ከተለያዩ ቤተክርስቲያናት የተውጣጡ አገልጋዮች በስልጠናው ላይ ተሳታፊ ሆነዋል። የስልጠና መቀመጫውን በአሜሪካ ካደረገው የቤተሰብ ማዕከል ኮንጎርዲኒያ ሴንተር ፎር ፋሚሊ ከተሰኘ ተቋም ጋር በትብብር የሚሰጥ ነውም ተብሏል። መረጃውን ከቤተክርስቲያኒቱ ማህበራዊ ድረገጽ አገኘ ነው። ውድ ተመልካቾቻችን አሁንም መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደውጭ ሀገር ዜናዎች እናልፋለን። በማዕከላዊ ናይጄሪያ ቤኑት ግዛት አራት ክርስቲያኖች ተገደሉ። የፉላኒ እረኞች ጥቅምት 3 በማዕከላዊ ናይጄሪያ ቤንዌ ግዛት ውስጥ ሁለት ክርስቲያኖችን ገድለዋል። ቤናርድ ቺያ ለክርስቲያን ዴይሊ ኢንተርናሽናል ሞርኒንግ ስታር ኒውስ በላከው መልእክት በጥቃቱ ወቅት ከተገደሉት ሁለት ክርስቲያኖች ሌላ ብዙ ክርስቲያኖችም ቆስለዋል ብሏል። ረቡዕ ዕለት ሌሊት ላይ በቤኑ ግዛት ሉጎ አካባቢ የታጠቁ የፉላኒ እረኞች በአይላማ ማህበረሰብ ላይ ጥቃት ሰንዝረዋል። የአካባቢው ነዋሪ አንዶሶ ዴቪድ በጥቃቱ የተጎዱ የመንደር ነዋሪዎች በአይላም በሚገኙ የመጀመሪያ ደረጃ ጤና ጣቢያ ክትትል እየተደረገላቸው መሆኑን ገልጸዋል። እባካችሁን ጸሎት ያስፈልገናል ብለዋል። ሌላው የመንደር ነዋሪ የሆነው ቲዮኒ አማኑኤል ሁኔታው አሳሳቢ መሆኑን ተናግሯል። ቴርሲር በታጠቁ የፉላኒ እረኞች ጥቃት ከዚህ በፊትም የተለመደ ክስተት ሆኗል ብሏል። እንዳለመታደል ሆኖ የሚዲያ ድርጅቶ ለእነዚህ ጉዳዮች በቂ ሽፋን አልሰጡም። በጣም የሚያሳዝነው ነገር የናይጄሪያ መንግስት በማህበረሰባችን ላይ የሚደርሰውን ጥቃት ለማስቆም እርምጃዎች መውሰድ አስፈላጊ ሆኖ ስላላገኘው ነው። እነዚህን ገዳይ ወረርሽኞች የምትታገሰው እስከ መቼ ነው? ክርስቲያን መሆን በጣም አስቸጋሪ ከሆኑባቸው አገሮች መካከል ናይጄሪያ ባለፈው ዓመት እንደነበረው በስድስተኛ ደረጃ ላይ ናት። በWWL ዘገባ መሰረት ናይጄሪያ በአብያተ ክርስቲያናትና በሌሎች የክርስቲያን ህንጻዎች እንደ ሆስፒታሎች፣ ትምህርት ቤቶችና የመቃብር ስፍራዎች ላይ በተፈጸመ ጥቃት በሶስተኛ ደረጃ ላይ ትገኛለች። ዘገባው የክርስቲያን ሞርኒንግ ስታር ነው። ውድ ተመልካቾቻችን አሁን ደግሞ ወደ መጨረሻው መረጃ አልፋለሁ።
ادمي قطر نو يميلوت دبو كورياويتا يا 81 عامت ازاونت هاغراچون وكلو يا قنجنا توداداري هونو بالدرباچن رومان كليل اندميكتلو تاقربوالچ ازاونتو هاغراچون وكلو بالعالم يا قنجنا وددر لاي لمساتف بتدرج ماطاريا مرط 31 وستم مكاتت چلوال ب 72 عامتاچو ودا قنجنا وددر اندغبو يمينغرلاچو گلسابو የፋሽን ሞዴል የመሆን ትልቅ ህልምም አላቸው። ደቡብ ኮሪያዊቷ የ81 አመት ባለጸጋ ቼይሱን ሁዋ አድሚያቸው በ20ዎቹ ከነበረበት ጊዜ አንስቶ ነበር የፋሽን ሞዴል ለመሆን ጽኑ ህልምም የነበራቸው። ነገር ግን የህይወት ውጣ ውረድና ጫናዎች ግባቸውን ለማሳካት ተጨማሪ 10 አመታት እንዲጠብቁ አስገድዷቸዋል። አዛውንቷ ልጆቻቸውን ለመከባከብና በገንዘብ ራሳቸውን ለመደጎም በወጣትነት ጊዜ ፋሽን ሞዴል ወይም የፊልም ተዋናይን በመሆን ህልማቸውን ወደ ጎን በመተው በሆስፒታል ውስጥ ተቀጥረው አብዛኛው ኑሯቸውን አሳልፈዋል። ብራናማ ጸጉር ያላቸው የ81 አመት ቾይ በቅርቡ ከዓለም ቁንጅና ውድድር ደቡብ ኮሪያን ወክለው የሚወዳደሩ ቆንጆዎችን ለመምረጥ በተካሄደው ሚስ ዩኒቨርስ ኮሪያ ላይ በእድሜ ተለቁ የቁንጅና ውድድር ተወዳዳሪ በመሆን ታሪክ መስራትም ችለዋል። አዛውንቶ በዚህ ውድድር ላይ መሳተፍ የቻሉት አወዳዳሪው አካል ለማወዳደር መስፈርቱ ከ18 እስከ 28 እድሜ ክልል ውስጥ ብቻ የሚገኙ ወይዛዝርትን እንዲሳተፉ የሚጠይቀውን ህግ መሻሩን ተከትሎ ነው። በ72 አመታቸው የሞዴሊንግ ትምህርትን በመማር ምሽት ላይ በሚሰሩበት ሆስፒታል እርምጃና አቋምን ይለማመዱ እንደነበር ሮይተርስ ጋር በነበራቸው ቃለ ምልልስ ተናግረዋል። ቀጥሎም በተለያየ የፋሽን ትርኢቶች ላይ የአልባሳት ማስታወቂያዎች ላይ በሰፊው መታየት የጀመሩት ቾይ የመገናኛ ብዙሃን ቀልብ መሳባቸውን ተከትሎ የቁንጅና ውድድር የእድሜ መስፈርቶችን እስከ ማስቀረት ደረሰ ተጽዕኖ መፍጠርም ችለዋል። በመጪው ጥር ወር በሜክሲኮ በሚካሄደው የዓለም ቁንጅና ውድድር ላይ ደቡብ ኮሪያን ወክለው ለመሳተፍ በተደረገው ማጣሪያ ምርጥ 31 ውስጥ መካተትም ችለዋል። ከዚህ ባለፈ እስከ መጨረሻው ዙር ውድድር ድረስ መድረስ የቻሉ ታዛውንቷ በምርጥ አልባሳት ተሸላሚ ሲሆኑ የ22 አመቷ የፋሽን ትምህርት ቤት ምሩቅ ደቡብ ኮሪያዊቷ አንደኛ በመውጣት በጥቅምት ውድድር ሀገሯን መትወክልም ይሆናል። መረጃውን ከአንላይን አማሪካ አገኘነው። ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከእናንተ ጋር አብረናችሁ የቆየነው እኔ ጽጌሬዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋራ በጋራ በመሆን ነበር። ማንኛውም አስተያየት እንዲሁም ጥቆማ ካላችሁ ከስር በመተመለከቱ ስልክ ቁጥር ልትጽፉልን አለያም ልትደውሉልን ትችላላችሁ። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።